close to water, you rarely find ground solid enough to build on. የሰው ህይወት ተገብሮለታል የቤተ መንግስቱ ምርጥ ቆንጆ በማለት ተራት. There was a notion of family and there was a notion of affection. አሁን ባሉት የዘመናችን የህንጻ ጠቢባን ሁሌም እንደተደነቀ ይኖራል. በመርዝ ሳይቀር ሊገድሉት ያሴሩ ነበር. በጊዜ ጉንጭ ላይ ያረፈ የእንባ ጠብታ በማለት ይገልጹታል. تاج محل የፍቅር ሐውልት تاج محልን ያነጻው በ16ኛው ክፍለ ዘመን የሞጎል ስርወ መንግስት ነጋሲ የነበረው ሻህ ጃሃን ነው። ጦረኛው ንጉስ ሻህ ጃሃን ለህንድ ብቻ ሳይሆን ለዓለም የሚተርፍ የደ ጥበብ አብይ ስራ አበርክቶ አልፏል። ከዚያ በፊትም ሆነ በኋላ 50ኛው ያልታየ ድንቅ ቅርስ ነው ታጅ መሃል። ይህ ውብ ስጦታ የተበረከተላት እጅግ ተወዳጅ የነበረችው የህይወት አጋሩ ሙምታዝ መሃል ናት። ሻህ ጃሃን ውድ ባለቤቱ ባረፈች ጊዜ አካሏን በዝንታለማዊ መታሰቢያ ህንጻ ውስጥ ሊያሳርፈው ቆርጦ ተነሳ። በዚህ መሻቱ እየተገፋም ለዓለም ታላቁን ቅርስ አኖረ። ይህን ታላቅ ግቡን ለማሳካት ያደረገው ተጋድሎ ባስከተለበት የኢኮኖሚ ውድቀት የተነሳ የኋላ ኋላ መንግሥቱ ሊዳከም በመቻሉ ሻህ ጃሃን በገዛ ልጁ ከመንግሥቱ ተነቅሎ ብዙ ዋጋ ከፍሏል። በመጨረሻም የቁም እስረኛ ሆኖ ከቆየ በኋላ ነው ነፍሱ ከሥጋ የተለየችው። ያኔም ከሚወዳት የሕይወት አጋሩ ሙምታዝ መሃል ጎን ለዝንት ዓለም አረፈ። ዛሬ ይህ ውብ ሕንጻ ከዓለማችን የቱሪስት መዳረሻዎች አንዱ ለመሆን ችሏል። በየዓመቱ ከሦስት ሚሊዮን በላይ ቱሪስቶች ከተለያዩ የዓለማችን ማዕዘናት እየመጡ ይጎበኙታል። አገረ ህንድም ከእነዚህ ጎብኚዎች ዳጎስ ያለ ንዋይ ተሰበስባለች። ውድ የሳሎን ቲዩብ ታዳሚዎች፣ ዛሬ ጆርዳን አዘጋጅቶት አብዱልሰመድ ሙሃመድ በማቀርብላችሁ መሰናዶ ታላቁ ታጅ መሃል የተገነባበትን ዘመን መንገድና ጥበብ እናስቃኛችኋለን። እስከ መጨረሻው አብራችሁን ዝለቁ። ታጅ መሃል የተገነባበት ጊዜ በህንድ ታሪክ የሞጉሎች ወርቃማው ዘመን ነበር። የሞጉል ነጋሲዎች ህንድን ለ300 ዓመታት አስተዳድረዋል። ታጅ መሃል ድንቅ ዲዛይን ከጥንካሬ ኃይልን ከውበት ጋር ያጣመረ ትንግርት ነው። እርግጥ ነው ታጅ መሃል እንዲሁ ሲታይ እጅግ የሚያፈዝ ውበት የመላበሱን ያክል ግንባታው በርካታ ሀብትና የሰው ሕይወት ተገብሮለታል። እንደ አውሮፓውያን አቆጣጠር በ1632 ግንባታው ሲጠናቀቅ ከአገሪቱ ሀብት በርካታው እጅ የፈሰሰበት መሆኑ ተረጋግጧል። በዚያ ሁሉም ነገር በሰውና በእንስሳት ጉልበት በሚከወንበት ኋላ ቀር ዘመን ታጅ መሃል ይህም በመሰለ ውበት መታነጽ መቻሉ ሁሌም የማይፈታ እንቆቅልሽ እንዲሆን አድርጎታል። ታጅ መሃል የተገነባው ያሙና በተባለ ወንዝ ዳርቻ መሆኑ የራሱ ችግሮች ነበሩበት። የሥነ ሕንፃ ባለሙያው ሀዲ ጠሃራኒ የዘመኑ ጠቢባን የተለየ መንገድ መፈለግ ነበረባቸው ይላሉ። Kein festen Baugrund, Sie müssen also sehen, dass Sie close to water, you rarely find ground solid enough to build on. ህንፃውን በወንዙ ዳርቻ ለማስቀመጥ የግድ ጠልቆ መቆፈር ያስፈልግ ነበር። የዘመኑ ጠቢባን ታጅ መሃልን የሰሩበት መንገድ አሁን ካለው አሰራር ፍጹም የተለየ ነበር ማለት ይቻላል። In a slightly different form. ታላቅ የሆኑት የሞጉል መሐንዲሶች ህንፃው የሚያርፍበትን ስፍራ ጠልቀው ቆፈሩ። እስከ ውሃው ወለል ድረስም ዘለቁ። ከዚያም ጉድጓዱን በአለትና በኮረት ሞሉት። በዚያ ላይ የህንፃው መሠረት የሆኑትን አምዶች በማነጽ አቆሟቸው። በመጨረሻም ሁሉንም በሚያስተሳስር ልዩ የግንባታ ጥበብ አያያዟቸው፣ በዘመናችን አጠራር ስላብ አለበሷቸው። ከዚያም እጅግ የተዋበውን ህንፃ ስላቡ ላይ በጥበብ አስቀመጡት።
በዚህም ከአሞና ወንዝ ሙላት የሚነሳ ማጥለቅለቅ እስከ ዘላለም የማያሰጋው ሊሆን ቻለ። ታጅማህል ከሞጉል ነገስታት ሁሉ የሚያመር ማስተዋሻ የተወለን ሻጃሃን ለዘላለም ሲታወስ እንዲኖር አድርጎታል። እንደ አውሮፓውያን አቆጣጠር በ1670 ሻጃሃን ገና ልጅ ያለ ለደቱ ሲከበር የሞጉል ንጉስ በነበረው አባቱ እጅግ ብዙ የከበረ ድንጋይና እንቁ በስጦታ ተበረከተለት። ይህም ወጣቱ ልዑል ለወደፊቱ አባቱን ተክቶ ዙፋኑን ሊወርስ እንደሚችል እንደማሳያ ተወሰደ። እለቱ ለሻጃሃን ተስፋን የፈነጠቀ ሲሆን፣ በሌላ በኩል ደግሞ በወንድሞቹና በስጋ ዘመዶቹ በቅናት እንዲታይ አደረገ። ስለሆነም እነዚያ ወንድሞቹ ሊያጠፉት ተነሱ። በሞጉል ሥርወ መንግሥት ታሪክ ሁሌም የበህር ልጅ ሥልጣን የሚይዝበት ሥርዓትና አሰራር አልነበረም። የሥልጣኑን መንበር ለመቆናጠጥ ሽኩቻ፣ ሴራና ደም መፋሰስ ተለምዷል። የሻጃሃንን ዜና መዋዕል ያሰፈሩት ጻፍት በየጊዜው የተከሰቱ ሁነቶችን በሚያስደንቅ ብዕራቸው ከትበው ለትውልዶች ማስተላለፍ ችለዋል። ታዳጊው ልዑል ሻጃሃን ፖለቲካዊ ጋብቻ ይፈጽም ዘንድ በቁንጅናዋ ወደር የሌላት እመቤት ታጨችለት። ይህችን ቆንጆ እስከ ሕይወቱ ፍጻሜ ከልቡ የወደዳት ሲሆን፣ ይህን መግነጢሳዊ ሕንጻም ለእርሷ መታሰቢያ ነበር ያቆመው። ይህ ከሆነ ከአስር ዓመታት በኋላ ሻጃሃን የ25 ዓመት ወጣት በሆነ ጊዜ በፈረስ ግልቢያና በጦር ውርወራ የሚስተካከለው አልነበረም። በዚያ ጊዜም አባቱ ሻጃሃን የሚል ማዕረግ ሰጠው። ትርጉሙም የዓለም ንጉሥ እንደማለት ነው። የሞጉል ነገሥታት ዋና መቀመጫ የነበረችው በሰሜናዊ ህንድ የምትገኘው አግራ ናት። በዚያ እጅግ ግዙፍ ቀይ ምሽግ ከሻጃሃን በፊት በነበሩ ነገሥታት ታነጿል። ምሽጉ ለህንድ ሌላው የሞግሎች ዕደ ጥበባዊ ቅርስ ነው። ነገሥታቱና የገዢው መደብ አባላት በዚህ ምሽግ ውስጥ በታነጹ እጅግ የተዋቡ አብያተ መንግሥት ነበር የሚኖሩት። እዚያ ውስጥ በሻጃሃን የግል እልፍኝ ወይም ሐረም የሚገኙ ቆነጃጀት ሻጃሃን ከውጭ ሲገባ ሁሌም ተንጋግተው ነበር የሚቀበሉት። እርሱ ግን ከሁሉም በላይ የልጅነት ፍቅሩ ወደ ሆነችው ሙምታዝ መሃል ያደላል። በዚህም የተነሳ ሻጃሃን ሙምታዝ መሃልን የቤተ መንግሥቱ ምርጥ ቆንጆ በማለት ጠራት። ታጅ መሃልን የሚጎበኝ ሰው መጀመሪያ ላይ እጅግ በተዋበ ግዙፍ በር ማለፉ የግድ ነው። በሩን እንዳለፈ ከሩቅ የሚታየው ታጅ መሃል መጠኑ ትንሽ ይመስላል። እየቀረበ ሲመጣ ግን ማራኪው ሕንፃ ይገዝፋል። የታጅ መሃልን ሚናራዎች እንዲሁ ለሚያያቸው ቀጥ ብለው የቆሙ ሊመስሉ ይችላሉ፣ ግና እንደዛ አይደለም። መሐንዲሶቹ ሆን ብለው በተወሰኑ ዲግሪዎች ሚናራዎቹ ወደ ውጭ ዘንበል እንዲሉ አድርገው ነው ዲዛይን ያደረጓቸው። ይህም የመሬት መንቀጥቀጥ ቢከሰት ሚናራዎቹ ታጅ መሃል ላይ ይበልጡንም ውብ በሆነው ቁባው ወይም ጉልላቱ ላይ ወድቀው እንዳይከሰከሱ ታስቦ ነው። ቁባው ወይም ጉልላቱ እጅግ ውብና ያለምንም ምሰሶና አያያዥ የቆመ ነው። ጥቅም ላይ የዋለው ድንጋይ ብቻ ነው። Today we have other options. ዛሬ ለህንፃ ግንባታ የሚውሉ በርካታ ዘዴዎች ይገኛሉ። በብረት የተገጣጠሙ መወጣጫዎች እንጠቀማለን። የታጅ መሃል ግንባታ ባለሙያዎች ግን ከድንጋይ በቀር ምንም ነገር አልነበራቸውም። ድንጋዮቹን አንዱም በሌላው እየደራረቡ ነው ትንግርተኛውን ጉልላት ያነጹት። ቁባው ድንጋዮቹን ባስደናቂ ሁኔታ ያለምንም ማያያዣ ብረት በመደርደር ነው የታነጸው። እርግጥ ነው ድንጋዮቹን እርስ በርስ ለማያያዝ ኖራን እንደ ሲሚንቶ ተጠቅመዋል። በዚህ ሁኔታ የተጠናቀቀው ቁባ ክብደቱ እንዳለ በምሰሶቹ ላይ ነው ያረፈው። የቁባው ግድግዳ 40 ሜትር ርዝመትና 4 ሜትር ውፍረት አለው። ይህ ወደ ፍጽምና የተጠጋ የዘመኑ ጠቢባን የሂሳብ ስሌት አሁን ባሉት የዘመናችን የሕንፃ ጠቢባን ሁሌም እንደ ተደነቀ ይኖራል። ላለፉት 350 ዓመታት ታጅ መሃል ዋነኛው የሙጋል ኪነ ጥበባዊ መገለጫ ሆኖ ዘልቋል። እንደ አውሮፓውያን አቆጣጠር በ1621 የሞጉል ግዛት አጼ ወሳኝ ሁኔታ ላይ ይገኝ ነበር። የሚሆነው
የሻጃሃን አባት በሞት አፋፍ ላይ የጣለው ህመም ውስጥ መሆኑ ነው። ልጆቹ በአባታቸው አልጋ ይገባኛል ክፉኛ ውዝግብ ውስጥ ገቡ። ሻጃሃን በበኩሉ የእርሱ ጊዜ እንደመጣ አልተጠራጠረም። እንዳሰበውም ስልጣኑን ከመቆጣጠር ማንም የሚያቆመው አልተገኘም። ተቀናቃኞቹ በመርዝ ሳይቀር ሊገድሉት ያሴሩ ነበር። ፕሮፌሰር ናጃፍ ሃይደር ኒው ዴልሂ በሚገኘው በጃዋራል ኔሩ ዩኒቨርሲቲ የታሪክ ተመራማሪ ናቸው። ይህ አይነቱ የቤተሰብ ግርግርም የተለመደ ነው ይላሉ። There was a notion of family and there was a notion of affection. ቤተሰባዊ ትስስርና የስጋ ወንድማማችነት ቢኖርም ስልጣን ለመያዝና የግዛት አጼው ንጉስ የመሆን ፍላጎት ሁሉንም አሸንፎ ሲወጣ እርስ በርስ መፋጀታቸው የሚጠበቅ ጉዳይ ነበር። As you see fit. ይህም በመሆኑ ተቀናቃኞቹን ሁሉ ያሸነፈው ሻጃሃን እንደ አውሮፓውያን አቆጣጠር በ1628 አግራ በሚገኘው ቤተ መንግስት ዘውድ ደፋ። ከዛም ወደ ሰፊና ህግ አጥባቂ ያልሆነ ንጉስ ለመሆን አልተቸገረም። ግዛት አጼውን ወደ ከፍታው ወሰደው። ሙምታዝ መሃል ከጀርባው ሆና ታግዘዋለች። ከወሳኝ አማካሪዎቹም አንዱ ነበረች። የሞጎል ነገስታት ከታላቁ የሞንጎሊያ ንጉስ ጀንጂስ ካን ዝርያ የመጡ እንደሆነ ይታመናል። ለዚህም ነው ሙጋል በሚል ስያሜ የሚጠሩት። ከማዕከላዊ እስያ በሳር የተሸፈነ ምድር ተነስተው መካከለኛው ምስራቅን አውሮፓንና ቻይናን የገዙት ሞንጎሊያውያን ብርቱ ጦረኞችና የተዋጣላቸው ፈረሰኞች ነበሩ። ሻጃሃን ስልጣን ላይ ያለ ሙጋሎች አብዛኛውን የህንድ ክፍል አስገብረዋል። ይህም ከአሁኗ የአፍጋኒስታን ዋና ከተማ ካቡል እስከ ደቡባዊ ህንድ የሚዘልቅ ሰፊ ግዛት ነበረ። በሁለት መቶ ዓመታት ውስጥ ይህ ክልል ለመጀመሪያ ጊዜ አንድ ሆኖ በሙጋሎች አገዛዝ ስር ወደቀ። ሙጋሎች እስልምናን ወደ ህንድ ለማስገባት የመጀመሪያ ባይሆኑም ከሂንዱ ሃይማኖት ቀጥሎ ሰፊ ተቀባይነት እንዲኖረው ማድረግ ችለዋል። ይህም የሆነው ሙጋሎቹ እምነታቸውን በሌሎች ላይ ለመጫን ፍላጎት ስላልነበራቸው ነው። ከዚያ ይልቅ አገዛዛቸው በሃይማኖት መቻቻል ላይ መሠረቱን ያኖረ ነው። በግዛቱ ስር ከመቶ ሚሊዮን የሚበልጥ ህዝብ ሲኖር ንግድና ኢንዱስትሪ፣ ሳይንስና ስነ ጥበብ ተስፋፍቶ ነበር። ሻጃሃን በህዝቡ ሕይወት እንዳሻው መፍረድ የሚያስችለው ፍጹም ሥልጣን ስላለው ትእዛዙ በመላው ሙጋል ሕግ ሆኖ ይፈጸማል። ይህን መሳይ ሕይወት እየመራና ሕዝቡንም በመልካም ሁኔታ እያስተዳደረ የቆየው ሻጃሃን እየዋለ እያደር በግዛቱ አማጽያን ብቅ ብቅ እያሉ ያውቁት ጀመር። ስልጣን በያዘ ባመቱ እንደ አውሮፓውያን አቆጣጠር በ1629 አግራ ውስጥ አመጽ ተቀሰቀሰበት። ይህ ደግሞ ጦርነትን አይቀር ያደረገው። አንዱን አመጽ ሲያዳፍን ሌላው እየተነሳበት ኑሮ ሁሉ ካንዱ ዘመቻ ወደ ሌላው ሆነበት። ከዕለት ዕለት ከሳምንት ሳምንት ሰራዊቱ ከስፍራ ስፍራ መንከራተት ዕጣ ፈንታ ሆነ። ለሁለት ዓመታት የሻጃሃን ሰራዊት ረፍት የሚባል ነገር ሳያገኝ ተንከራቷል። በእነዚያ ጊዜያትም ተወዳጅ ባለቤቱ ሙምታዝ መሃል ከእርሱ ሳትለይ ከስፍራ ስፍራ ትጓዝ ነበር። ሙጋሎች መናገሻቸውን አግራን እየተዉ አሁንም መዝመት ግድ ሆነባቸው። በተለይ ዴካም በተባለው ክልል በየጊዜው የሚነሱ አማጽያንን እየዘመቱ ማስወገድ ነበረባቸው። በዚህም የተነሳ ዘመቻው ማብቂያ አጣ መሰለ። ሻጃሃን ለውጊያ ከኦቶማን ቱርክ ባስመጣቸው መድፎች ላይ ይበልጥ ይተማመን ነበር። ሻጃሃን በዘመቻዎቹ ድል ቢቀናውም በሌላ በኩል ደግሞ የሕይወቱ አሳዛኝ ምዕራፍ እየተከፈተ ነበር። ይህም የሆነው ውድ ባለቤቱ ሙምታዝ መሃል 14ኛ ልጇን መጸነሷ ነው። ጽንሱ አጓጉል ሆኖ ሕይወቷን አደጋ ውስጥ ከተተው። ሻጃሃን ወደ ፈጣሪው ከመጸለይ በቀር ምንም ማድረግ አልቻለም። በመጨረሻም እንደ አውሮፓውያን አቆጣጠር በወርሃ ጁን 1631 ሙምታዝ መሃል ለሞት እጅ ሰጠች። ሕፃኑ በሰላም ቢወለድም የእርሷ ሕይወት ግን ሳይተርፍ ቀረ። በዚህ መከራ የተነሳም መላው ቤተ መንግሥትና የሞጉል ግዛት አጼ በታላቅ ሐዘን ተመታ።
ሻጃሃን ዓለም ጨለመችበት። በጊዜው ከልፍኙ ሳይወጣና ምግብ ሳይቀምስ 8 ቀናት በአዘን ተቆራምዶ ማሳለፉ ተወስቷል። ለሁለት አመታት ሽቶ አልተቀባም። ጌጣጌጥም አድርጎ አልታየም። His hair and beard had turned gray. He looked older. ጸጉሩና ጺሙ ወደ ግራጫነት ተቀየሩ። ከርሜው በላይ ያረጀ መስሎ ሚታይ ነበር። በአጠቃላይ ሐዘኑ በስብናው ላይ ጥልቅ ተጽዕኖ አሳድሮበታል ማለት ይቻላል። Had a deep impact on him. ሙምታዝ መሃል ከመሞቷ በፊት አንድ ኑዛዜት ታነበር። ይሄውም በአለም ላይ ታይቶ የማይታወቅ መታሰቢያ እንዲያቆምላት ባሏን መማጸኗ ነው። ሻጃሃን ይህን የውድ ባለቤቱን ኑዛዜ በቀሪ ህይወቱ ሊፈጽመው ቆርጦ ተነሳ። እናም በአለም ላይ አምሳያል ተገኘለትን ድንቅ የፍቅር መታሰቢያ ቆመላት። የታሪክ ጠበብት ታጅ መሃልን በጊዜ ጉንጭ ላይ ያረፈ የእንባ ጠብታ በማለት ይገልጹታል። ሙምታዝ መሃል ከሞተች ከስድስት ወራት በኋላ የታጅ መሃል ግንባታ ተጀመረ። አንዳንዶች እንደሚናገሩት ለሥራው 20,000 የሚሆኑ ባለሙያዎችና የቀን ሠራተኞች ተሰማርተው ነበር። የቤተ መንግሥቱ ዜና መዋዕል ዘጋቢም ተመሳሳይ መረጃ ከትቧል። በሚሊዮን የሚቆጠሩ ጡቦች በእሳት እየተቃጠሉ ተመረቱ። ይህ ታላቅ ፕሮጀክት በየዕለቱ የመንግሥትን ካዝና ያራቆት ያዘ። ይህ ግን ለታላቁ የሙጋል ንጉሥ ምንም አልነበረም። Shahjahan created an artificial famine when he diverted the supply of grain towards Agra. Shahjahan bazi talak project yetenessa ba hager ust saw serrash rahab indikesset adirkwal. Ba hageritu yetemerreton sebel hullu weda Agra iyasjana zya le sira yetesemarrawun ejig bizat yallo seratenya lemekelleb yawul neber. Monuments cannot be built by a few individuals. ፒያትራ ዶራ ህንፃን በከበሩ ድንጋዮች የማስዋብ ጥበብ ነው። ከአውሮፓ በተለይም ከጣሊያን ነው የተኮረጀው። በዘመነ ተአድሶ ይህ የህንፃ ጥበብ በሰፊው ስራ ላይ ውሏል። ህንድ ውስጥ ደግሞ እስካሁንም እየተሰራበት ነው። እንደ አውሮፓውያን አቆጣጠር በ1643 የታጅ መሃል ግንባታ ተጠናቀቀ። ግንባታው በድምሩ 12 ዓመታት ፈጅቷል። ምንም እንኳ በርካታ ችግሮች ቢገጥሙትም ሻጃሃን ህልሙን አሳካ። የቤተ መንግስቱ ምርጥ ንግስት ሙምታዝ መሃል አጽም በውስጡ በተዘጋጀ ልዩ የክብር ስፍራ አረፈ። ሻጃሃን ይህን ፕሮጀክት ካጠናቀቀ በኋላ ህንድን ለተጨማሪ 20 ዓመታት አስተዳድሯል። ይሁን እንጂ ታላቁ ፕሮጀክትና የእርሱ አባካኝነት የሚታይበት ያኗኗር ዘዬ ታክሎበት መንግስቱ በታላቅ የኢኮኖሚ ድቀት ውስጥ ተነከረ። በዚህም ምክንያት እንደ አውሮፓውያን አቆጣጠር በ1658 የእርሱና የሙምታዝ መሃል ልጅ አውራንግዘብ መንግስቱን ከውድቀት ለመታደግ አባቱን ከስልጣን ማስወገድ ግድ ሆነበት። ለ30 ዓመታት ፍጹም ፈላጭ ቆራጭ የነበረው ሻጃሃን እስረኛ ሆኖ በልጁ አውራንግዘብ ታጅቦ ወደ ግዞት ተሸኘ። በተዘጋበት ቀዩ ምሽግም እስከ ህይወቱ ፍጻሜ ቆየ። ሁሌም ምሽት ላይ አጫዋች ሆኖ የተመደበለት አገልጋዩ የወጣትነቱን ገድልና የጦር ውሎቹን እያነሳ ይተርክለት ነበር። ጥብቅ በሆነ ወታደራዊ አጀብ ተከቦ ቀንና ምሽቱን የሚያሳልፈው አዛውንት ሻጃሃን አንድ የሚሻው ምቾት ብቻ ተፈጽሞለታል። ይኸውም በእስር ቤቱ መስኮት ሁሌ ማሻግሮ ማዶ ሲመለከት የውድ ባለቤቱ ሙምታዝ መሃል አጽም ያረፈበትን ታጅ መሃልን ማየት ይችል ነበር። ያኔም አይኖቹ በእንባ ይርሳሉ። ያሳለፏቸውን እነዚያን ውብ ጊዜያት በማሰብም ልቡ በሐዘን ይናጣል። አሁን ሁሉም ነገር እንደ ህልም በኗል። እንደ አውሮፓውያን አቆጣጠር በ1666 ሻጃሃን የ74 ዓመት አዛውንት ሳለ ይህችን ዓለም ተሰናበተ። የዚህ ታላቅ የሙጋል ንጉሥ ዜና መዋዕል ጸሐፊ የታሪኩን ምዕራፍ የዘጋው እንዲህ በማለት ነበር። ታላቁ የሙጋል ግዛት አጼ ንጉሥ ሻጃሃን አረፈ። እነሆ አስከሬኑ በሥርዓት ከተከፈነ በኋላ በያሙና ወንዝ በጀልባ ተጭኖ ወደ ታጅ መሃል አቀና።
እዚያ እንደደረሰም የህይወት ዘመኑ ውዷጽም ወደሚገኝበት ተወሰደ። አጠገቡ እንዲያርፍም ተደረገ። ሁለቱ ፍቅረኞች እስከ ዘላለም ሲታወሱ ይኖራሉ። የሚሆነው ታጅ መሃል የተባለው የፍቅር መታሰቢያ ስላለ ነው።